ዘለላ አኮ ኮፊ አሪፍ የባህላዊ ምግቦችን የሚያቀርብ ሬስቶራንት ነው። ከሚኗቸው ላይ ያየነው አኮ የጾም በያይነትና ግማሽ ድርቆሽ ፍርፍር ነበር። በያይነቱ ባለ 6 ሲሆን የሚበዛባችሁ መስሎ ከታያችሁ ባለ 3ም ምርጫ አለ። በተጨማሪም ለየት የሚል የዝንጅብልና አምቦሃ ሚክስ መጠጣቸው ሞክረን ነበር። ጣሙ እንደተጠበቀው አልነበረም። ትንሽ ጣፋጭ ሆኖ የሚያቃጥል ጣዕም ነው ያለው። ከበላችሁ በኋላ አሪፍ ማወራረጃ። አንዱ ተዛዝ ከሁለት እስከ 3 ሰው ስለሚበቃ ሞክሩት። አኮ ኮፊ የሚገኘው ቦሌ ከማፊን ጻዝቅ ብሎ ከጎልደን ቱሊፕ ሆቴል ፊት ለፊት ነው። ጠቅላላ የዘለላ ሬቲንግ 4.4 ከ5።